መዝሙር 81 የአሳፍ መዝሙር። እግዚአብሔር በአማልክት ማኅበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ ዓመፃን ትፈርዳላችሁ? እስከ መቼስ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለተገፋውና ለምስኪኑ ጽድቅን አድርጉ። ብቸኛውንና ችግረኛውን አድኑ፣ ከኃጥአንም እጅ አስጥሏቸው። አያውቁም አያስተውሉምም፣ በጨለማ ውስጥም ይመላለሳሉ። የምድር መሠረቶች ሁሉ ተናወጡ። እኔ ግን እላለሁ፣ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። እናንተ ግን እንደ ሰው ትሞታላችሁ፣ ከአለቆችም እንደ አንዱ ትወድቃላችሁ። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና። መዝሙር 82 የአሳፍ የምስጋና መዝሙር። አቤቱ እንዳንተ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶችህ ጮኸዋልና፣ ጠላቶችህም ራሳቸውን አንስተዋልና። ሕዝብህን በምክር ሸነገሏቸው፣ በቅዱሳንህም ላይ ተማከሩ። ኑ ከሕዝብ ለይተን እናጥፋቸው፣ ከእንግዲህም ወዲህ የእስራኤልን ስም አያስቡ አሉ። በአንድነት ተካክለው ተማክረዋልና፣ በአንተ ላይ ሴራ ቈረጡ፣ ቃል ኪዳንም አደረጉ። የኤዶምያስ ወገኖች እስማኤላውያንም፣ ሞዓባውያንም፣ አጋራውያንም፣ ጌባል፣ አሞንም፣ አማሌቅም፣ ፍልስጤማውያንም ከጢሮስ ሰዎች ጋር፣ አሦርም ከእነርሱ ጋር ተባበረ። ለሎጥ ልጆችም ረዳት ሆኗቸው። እንደ ምድያምና እንደ ሲሳራ በቂሶንም ወንዝ እንደ ኢያቤስ አድርግባቸው። እንደ እዶር ሰዎች ይጥፉ፣ እንደ ምድር ትቢያ ይሁኑ። አለቆቻቸውን እንደ ሄሬብና እንደ ዜብ፣ ታላላቆቻቸውንም ሁሉ እንደ ዛብሄልና እንደ ስልማና አድርጋቸው። የእግዚአብሔርን መሠዊያ እንወርሳለን የሚሉትን አምላኬ ሆይ እንደ መንኰራኵር በእሳት ፊትም እንዳለ ገለባ አድርጋቸው። እሳት ዱሩን እንደሚያቃጥል ነበልባልም ተራሮችን እንደሚያነድ እንዲሁ በቁጣህ አሳዳቸው፣ በመቅሰፍትህም አስደንግጣቸው። በፊታቸው እፍረትን ሙላ። አቤቱ ስምህን ይወቁ ይፍሩ፣ ለዘላለሙም ይታወኩ፣ ይጐስቁሉ ይጥፉም። ስምህም እግዚአብሔር እንደሆነ በምድር ሁሉ ላይም አንተ ብቻ ልዑል እንደሆንህ ይወቁ። መዝሙር 83 ለመዘምራን አለቃ በዋሽንት የቆሬ ልጆች መዝሙር። የኃያላን አምላክ ሆይ ማደሪያዎችህ እጅግ የተወደዱ ናቸው። አቤቱ ነፍሴ አደባባዮችህን በመውደድ ደስ አላት። ልቤም ሥጋዬም በሕያው እግዚአብሔር ደስ አላቸው። ወፍ ለእርሷ ቤትን አገኘች፣ ዋኖስም ጫጩቶቿን የምታኖርበት ቤት አገኘች። የኃያላን አምላክ ንጉሴም አምላኬም ሆይ እርሱ መሠዊያህ ነው። በቤትህ የሚኖሩ ሁሉ ብፁዓን ናቸው፣ ለዓለምና ለዘላለም ያመሰግኑሃል። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ብፁዕ ነው። በለቅሶ ሸለቆ ውስጥ በወሰንሃቸው ስፍራ የሕግ መምህር በረከትን ይሰጠናል። ከኃይል ወደ ኃይልም ይሄዳል። የአማልክት አምላክ በጽዮን ይታያል። የኃያላን አምላክ አቤቱ ጸሎቴን ስማኝ። የያዕቆብ አምላክ ሆይ አድምጠኝ። አቤቱ መታመኔን እይልኝ፣ ወደ ቀባኸውም ፊት ተመልከት። ከአእላፍ ይልቅ በአደባባዮችህ አንዲት ቀን ትሻላለች። በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥሁ። እግዚአብሔር አምላክ ምጽዋትንና እውነትን ይወዳልና፣ እግዚአብሔር ክብርና ሞገስን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከበረከቱ አያሳጣቸውም። አቤቱ የኃያላን አምላክ ሆይ በአንተ የታመነ ሰው ብፁዕ ነው። መዝሙር 84 ለመዘምራን አለቃ የቆሬ ልጆች መዝሙር። አቤቱ ምድርህን ይቅር አልህ፣ የያዕቆብንም ምርኮ መለስህ። የሕዝብህን ኃጢአት ይቅር አልክ፣ አበሳቸውንም ሁሉ ሰወርህ፣ መዓትህንም ሁሉ አስወገድህ። ከቁጣህ መቅሰፍት ተመለስህ። አምላካችንና መድኃኒታችን ሆይ መልሰን፣ ቁጣህንም ከእኛ መልስ። ለዘላለም አትቆጣን፣ ቁጣህንም ለልጅ ልጅ አታስረዝም። አንተ አምላካችን ሆይ ተመለስልን፣ አድነንም። ሕዝብህም በአንተ ደስ ይላቸዋል።
አቤቱ ምሕረትህን አሳየን፣ አቤቱ ማዳንህን ስጠን። እግዚአብሔር አምላኬ የሚናገረኝን አደምጣለሁ። ሰላምን ለሕዝቡና ለጻድቃኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና። ነገር ግን ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩት ቅርብ ነው። ይቅርታና ቅንነት ተገናኙ፣ ጽድቅና ሰላም ተስማሙ። ቅንነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተ። እግዚአብሔርም ምሕረቱን ይሰጣል፣ ምድርም ፍሬዋን ትሰጣለች። ጽድቅ በፊቱ ይሄዳል፣ ፍለጋውንም በመንገድ ውስጥ ይተዋል። መዝሙር 85 የዳዊት ጸሎት። አቤቱ ጆሮህን ወደ እኔ አዘንብል ስማኝም። ድሃና ምስኪን ነኝና እኔ የዋህ ነኝና ነፍሴን ጠብቃት። አምላኬ ሆይ አንተን የታመነውን ባሪያህን አድነው። አቤቱ ቀኑን ሁሉ ወደ አንተ እጮኻለሁና ይቅር በለኝ። የባሪያህን ነፍስ ደስ አሰኛት፣ ነፍሴን ወደ አንተ አነሳለሁና። አቤቱ አንተ መሐሪና ይቅር ባይ ነህና ይቅርታህም ለሚጠሩ ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬንም ቃል ስማ። ትሰማኛለህና በመከራዬ ቀን ወደ አንተ እጮኻለሁ። አቤቱ ከአማልክት የሚመስልህ የለም፣ እንደ ሥራህም ያለ የለም። የፈጠርሃቸው አሕዛብ ሁሉ ይምጡ፣ አቤቱ በፊትህም ይስገዱ፣ ስምህንም ያክብሩ። አቤቱ ድንቅን የምታደርግ አንተ ታላቅ ነህና፣ አንተም ብቻህን ታላቅ አምላክ ነህና። አቤቱ መንገድህን ምራኝ፣ በእውነትህም እሄዳለሁ። ስምህንም ለመፍራት ልቤን ደስ ይለዋል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለምም ስምህን አከብራለሁ። ምሕረትህ በእኔ ላይ ታላቅ ናትና፣ ነፍሴንም ከታችኛይቱ ሲኦል አድነሃታልና። አምላኬ ሆይ ዓመፀኞች በእኔ ላይ ተነስተዋል፣ የክፉዎችም ማኅበር ነፍሴን ፈለጓት፣ አንተንም በፊታቸው አላደረጉህም። አቤቱ አንተ መሐሪና ይቅር ባይ ነህ፣ መዓትህ የራቀ ምሕረትህም የበዛ እውነተኛም ነህ። ወደ እኔ ተመልከት ይቅር በለኝም፣ ለባሪያህ ኃይልን ስጠው። የሴት ባሪያህንም ልጅ አድን፣ ምልክትንም ለመልካም ከእኛ ጋር አድርግ። ጠላቶቻችንም ይዩ ይፈሩም። አቤቱ አንተ ረድተኸናልና ደስም አሰኝተኸናልና። መዝሙር 86 የቆሬ ልጆች የምስጋና መዝሙር። መሠረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ ስለ አንቺ የተነገረው ነገር ድንቅ ነው። የሚያውቁኝን ረዓብንና ባቢሎንን አስባቸዋለሁ። እነሆ ፍልስጥኤማውያን፣ ጤሮስም የኢትዮጵያም ሕዝብ እነዚህ በዚያ ተወለዱ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሠረታት። እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል። በአንቺ የሚኖሩ ሁሉ ደስ እንደሚላቸው ይነግራቸዋል። መዝሙር 87 የቆሬ ልጆች የምስጋና መዝሙር። ለመዘምራን አለቃ በመሐላት ለመዘመር የኢዝራኤላዊው የኤማን ትምህርት። የድኅነቴ አምላክ እግዚአብሔር በቀንና በሌሊት በፊትህ ጮኽሁ። ጸሎቴ ወደ ፊትህ ትግባ፣ ጆሮህንም ወደ ልመናዬ አዘንብል። ነፍሴ መከራን ጠግባለችና ሕይወቴም ለሞት ቀርባለችና። ወደ ጉድጓድ ከሚወርዱ ጋር ተቈጠርሁ፣ ረዳትም እንደሌለው ሰው ሆንሁ። እንደ ተገደሉና በመቃብር ውስጥ እንደ ተጣሉ፣ ለዘላለም እንደምታስባቸው በሙታን መካከል የተጣልሁ ሆንሁ። እነርሱ ከእጅህ ርቀዋልና በጨለማና በሞት ጥላ ውስጥ በታችኛው ጉድጓድ አስቀምጡኝ። በእኔ ላይ ቁጣህ ጸና፣ መቅሰፍትህን ሁሉ በእኔ ላይ አመጣህ። የሚያውቁኝን ከእኔ አራቅ፣ በእነርሱ ዘንድ ርኩስ አደረግከኝ። ያዙኝ፣ መውጫም የለኝም፣ ዐይኖቼም በችግር ፈዘዙ። አቤቱ ሁልጊዜ ወደ አንተ ጮኽሁ፣ እጆቼንም ወደ አንተ ዘረጋሁ። በውኑ ለሙታን ድንቅን ታደርጋለህን? ወይስ ያመሰግኑ ዘንድ ባለመድኃኒቶች ያነሷቸዋልን? በመቃብርስ ውስጥ ያሉት ቸርነትህን እውነትህንስ በሞት ስፍራ ይናገራሉን? ተአምራትህ በጨለማ ይታወቃልን? ቅንነትህስ በምድር ተረሳን?
አቤቱ እኔ ግን ወደ አንተ ጮኽሁ። በጠዋት ጸሎቴ ወደ አንተ ትድረስ። አቤቱ ጸሎቴን ለምን ትጥላለህ? ፊትህንስ ከእኔ ለምን ትመልሳለህ? እኔ ድሃ ነኝ፣ ከሕፃንነቴ ጀምሮ ደከምሁ። ከፍ ከፍ ካልሁ በኋላ ተዋረድሁ፣ ተናቅሁም። መቅሰፍት በላዬ አለፈ፣ ግርማህም አስደነገጠኝ። ሁልጊዜ እንደ ውሃ ከበቡኝ፣ በአንድነትም ያዙኝ። ወዳጆቼንና ባልንጀሮቼን ዘመዶቼንም ከችግሬ የተነሣ ከኔ አራቅ። መዝሙር 88 የኢዝራኤላዊው የኤታን ትምህርት። አቤቱ ምሕረትህን ለዘላለም እዘምራለሁ፣ ጽድቅህንም በአፌ ለልጅ ልጅ እናገራለሁ። ምሕረትህን ለዘላለም አንጻለሁ ብለሃልና፣ ጽድቅህ በሰማይ ጸና። ከመረጥኋቸው ጋር ቃል ኪዳን አደረግሁ፣ ለባሪያዬም ለዳዊት ማልሁ። ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ አጸናለሁ። አቤቱ ሰማያት ክብርህን ጽድቅህንም ዳግም በቅዱሳን ማኅበር ያመሰግናሉ። እግዚአብሔርን በደመናት ማን ይተካከለዋል? ከአማልክትስ ልጆች እግዚአብሔርን ማን ይመስለዋል? እግዚአብሔር በቅዱሳን ምክር ክቡር ነው፣ በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የኃያላን አምላክ እንደ አንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትም ይከብብሃል። የባሕርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኘዋለህ። አንተ ትዕቢተኛውን እንደ ተገደለ አዋርደኸው፣ በኃይልህም ክንድ ጠላቶችህን በተንሃቸው። ሰማያት ያንተ ናቸው፣ ምድርም ያንተ ናት። ዓለምን በሙሉ አንተ መሠረትህ፣ ባሕርንና መስዕን አንተ ፈጠርህ። ታቦርና አርሞንዔም በስምህ ደስ ይላቸዋል፣ ስምህንም ያመሰግናሉ። ክንድህ ከኃይልህ ጋር ነው፣ እጅህ በረታች፣ ቀኝህም ከፍ ከፍ አለች። የዙፋንህ መሠረት ፍትሕና ርትዕ ነው፣ ምሕረትህና እውነት በፊትህ ይሄዳሉ። እልልታን የሚያውቅ ሕዝብ ብፁዕ ነው። አቤቱ በፊትህ ብርሃን ይሄዳሉ፣ በስምህ ቀኑን ሁሉ ደስ ይላቸዋል፣ በጽድቅህም ከፍ ከፍ ይላሉ። የኃይላቸው ትምክሕት አንተ ነህና፣ በይቅርታህም ቀንዳችን ከፍ ከፍ ይላልና። ረድኤታችን ከእግዚአብሔር ነውና፣ ንጉሣችንም የእስራኤል ቅዱስ ነውና። በዚያ ጊዜ ለልጆችህ በራእይ ተናገርህ፣ እንዲህም አልህ። ረድኤትን በኃይል ላይ አኖርሁ፣ ከሕዝቤ የመረጥኩትን ከፍ ከፍ አደረግሁ። ባሪያዬን ዳዊትን አገኘሁት፣ የተቀደሰ ዘይትንም ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የዓመፃ ልጅም መከራ አይጨመርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴንና ምሕረቴም ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁን በባሕር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱ አቤቱ አንተ ነህ፣ አምላኬ ረዳቴና መድኃኒቴም ነህ ይላል። እኔም ደግሞ በኵሬ አደርገዋለሁ፣ ከምድር ነገሥታትም ከፍ ይላል። ለዘላለም ይቅርታዬን ለእርሱ እጠብቃለሁ፣ ለኪዳኔም እርሱ የታመነ ነው። ዘሩንም ለዓለምና ለዘላለም ዙፋኑንም እንደ ሰማይ ዘመን አደርገዋለሁ። ልጆቹ ግን ሕጌን ቢተዉ በፍርዴም ባይሄዱ ሥርዓቴንም ቢያረክሱ ትእዛዜንም ባይጠብቁ ኃጢአታቸውን በበትር በደላቸውንም በመቅሰፍት እጎበኛቸዋለሁ። ይቅርታዬን ግን ከእርሱ አላርቅም፣ በእውነቴም አልበድልም። ኪዳኔንም አላረክስም፣ ከአፌም የወጣውን አልለውጠውም። ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማልሁ። ዘሩ ለዘላለም ዙፋኑም በፊቴ እንደ ፀሐይ ይኖራል፣ ለዘላለም እንደ ጨረቃ ይጸናል። ምስክርነቱም በሰማይ የታመነ ነው። አንተ ግን ናቅኸው ጣልኸውም፣ የቀባኸውንም አቃለልኸው። የባሪያህንም ኪዳን አፈረስክ፣ መቅደሱንም በምድር አረከስክ። ቅጥሩን ሁሉ አፈራረስክ፣ አምባዎቹንም የሚያስፈሩ አደረግክ። መንገድ አላፊም ሁሉ ተናጠቀው፣ ለጎረቤቶቹም ስድብ ሆነ። የጠላቶቹንም ቀኝ ከፍ ከፍ አደረግ፣ ጠላቶቹንም ሁሉ ደስ አሰኘ። የሰይፉንም ረድኤት መለስክ፣ በሰልፍም ውስጥ አልደገፍኸውም። ከንጽሕናውም ሻርከው፣ ዙፋኑንም በምድር ጣልህ። የዙፋኑንም ዘመን አሳነስህ፣ በላዩም እፍረትን ጨመርህ። አቤቱ እስከ መቼ ለዘላለም ፊትህን ትመልሳለህ? እስከ መቼስ ቁጣህ እንደ እሳት ይነዳል? ኃይሌ ምን እንደሆነ አስብ። በውኑ የሰውን ልጅ ሁሉ ለከንቱ ፈጠርኸውን?
ሕያው ሆኖ የሚኖር ሞትንስ የማያይ ሰው ማን ነው? ነፍሱንስ ከሲኦል እጅ የሚያድናት ማን ነው? አቤቱ የቀድሞ ይቅርታህ ወዴት ነው? ለባሪያህ ለዳዊት በእውነት የማልህ አቤቱ ባሪያዎችህን የሰደቧቸውን ስደብ። በብብቴ ብዙ አሕዛብን የተቀበልሁትን አቤቱ ጠላቶቼ የሰደቡትን የቀባኸውን ዘመን የሰደቡትን ስድብ አስብ። እግዚአብሔር ለዘላለም ይመስገን። ይሁን ይሁን። መዝሙር 89 የእግዚአብሔር ሰው የሙሴ ጸሎት። አቤቱ አንተ ለልጅ ልጅ ሁሉ መጠጊያ ሆንህልን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ መቼም መቼ አንተ ነህ። ሰውን ወደ አሳራት መልሰው፣ የሰው ልጆች ሆይ ተመለሱ ትላለህ። 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ሰዓት ነውና። ዘመኖች በፊትህ የተናቁ ናቸው፣ በማለዳም እንደ ሣር ያልፋሉ። ማልዶ ይበቅላል ያልፋልም፣ በሰርክም ጠውልጎና ደርቆ ይወድቃል። እኛ በቁጣህ አልቀናልና በመቅሰፍትህም ደንግጠናልና። ኃጢአታችንን በፊትህ አስቀመጥህ፣ ዓለማችንም በፊትህ ብርሃን ነው። ዘመናችን ሁሉ አልፏልና እኛም በመቅሰፍትህ አልቀናልና። ዘመኖቻችንም እንደ ሸረሪት ድር ይሆናሉ። የዘመኖቻችንም ዕድሜ 70 ዓመት ነው፣ ቢበዛም 80 ዓመት ነው። ከእነዚህ ቢበዛ ግን ድካምና መከራ ነው። የዋህነት ከእኛ አልፋለችና እኛም ተገስጸናል። የመቅሰፍትህን ኃይል ማን ያውቃል? ከቁጣህ ግርማ የተነሣ አለቁ። ጥበብን በልብ ለተማሩ ቀኝህን እንዲህ ግለጥ። አቤቱ ተመለስ፣ እስከ መቼስ ነው? ስለ ባሪያዎችህም ተሟገት። በማለዳ ምሕረትን እንጠግባለንና በዘመናችን ሁሉ ደስ ይለናል፣ ሐሴትም እናደርጋለን። መከራን ባሳየህን ዘመን ፋንታ ክፉንም ባየንባት ዘመን ፋንታ ደስ ይለናል። ባሪያዎችህንና ሥራህን እይ፣ ልጆቻቸውንም ምራቸው። የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንንም ሥራ ያቃናልናል። መዝሙር 90 የዳዊት የምስጋና መዝሙር። በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነው፣ በእርሱም እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በመዓልት ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ 1000 በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኀጥኣንንም ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑሉን መጠጊያዬ ያደረግ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቅህ ዘንድ መላእክቱን ስለ አንተ ያዛቸዋልና። እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫናለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኖአልና አድነዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር ሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረዥም ዕድሜን አጠግበዋለሁ፣ ማዳኔንም አሳየዋለሁ። መዝሙር 91 በሰንበት ቀን የምስጋና መዝሙር። በእግዚአብሔር መታመን ይሻላል፣ ልዑል ሆይ ለስምህም መዘመር። በማለዳ ምሕረትህን በሌሊትም እውነትህን መናገር። 10 አውታር ባለው በበገና ከምስጋና ጋርም በመሰንቆ። አቤቱ በሥራህ ደስ አሰኝተኸኛልና በእጆችህም ሥራ ደስ ይለኛልና። አቤቱ ሥራህ እጅግ ትልቅ ነው፣ አሳብህም እጅግ ጥልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለውም ይህንን አያስተውለውም። ኀጥኣን እንደ ሣር በበቀሉ ጊዜ፣ ዓመፃን የሚያደርጉም ሁሉ በለመለሙ ጊዜ ለዘላለም ዓለም እንደሚጠፉ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶቼ ይጠፋሉና ዓመፃንም የሚሠሩ ሁሉ ይበተናሉና። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ ግን እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ይበዛል። በእግዚአብሔር ቤት ውስጥ የተተከሉ ናቸው፣
በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በመልካም ሽምግልና ይበዛሉ፣ ዕረፍት ያላቸውም ሆነው ይኖራሉ። አምላካችን እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእርሱም ዘንድ አመፃ የለም። መዝሙር 92 በሰንበት ቀን የምስጋና መዝሙር። እግዚአብሔር ነገሠ፣ ክብሩንም ለበሰ። እግዚአብሔር ኃይልን ለበሰ፣ ታጠቀም፣ ዓለምንም እንዳትናወጥ አጸናት። አቤቱ ዙፋንህ ከጥንት ጀምሮ የተዘጋጀ ነው፣ አንተም መቼም መቼ እስከ ዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞች ቃሎቻቸውን ከፍ ከፍ አደረጉ። ከብዙ ውኆች ድምፅ የተነሣ የባሕር እንቅስቃሴዋ ድንቅ ነው። ድንቅስ በልዕልና የሚኖር እግዚአብሔር ነው። ምክርህ እጅግ የታመነ ነው። አቤቱ እስከ ረጅም ዘመን ድረስ ለቤትህ ምስጋና ይገባል። መዝሙር 93 በአራተኛ ሰንበት የዳዊት መዝሙር። ጌታ እግዚአብሔር ተበቃኝ ነው፣ እግዚአብሔር በግልጥ ተበቃኝ ነው። የምድር ፈራጅ ከፍ ከፍ አለ፣ ለትዕቢተኞች ፍዳቸውን ክፈላቸው። አቤቱ ኃጥአን እስከ መቼ ይታበያሉ? ይከራከራሉ፣ ዓመፃንም ይናገራሉ። ዓመፃንም የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህንም አሰቃዩ። ባልቴቲቱንና ድሀ አደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ የያዕቆብም አምላክ አያውቅም አሉ። ሰነፎች ሕዝብ ሆይ ልብ አድርጉ፣ ሰነፎችም መቼ ይጠበባሉ? ጆሮን የተከለው አይሰማምን? ዓይንን የሠራው አያይምን? አሕዛብንስ የሚገሥጸው ለሰዎችም ዕውቀትን የሚያስተምረው እርሱ አይዘልፍምን? የጠቢባን ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። አቤቱ አንተ የገሠጽከው ሕግህንም ያስተማርኸው ሰው ብፁዕ ነው። ከክፉዎች ዘመናት ይወገድ ዘንድ ለኃጥአን ጉድጓድ እስኪቈፈር ድረስ እግዚአብሔር ሕዝቡን አይጥላቸውምና ርስቱንም አይተዋቸውምና። ፍርድ ለእውነተኛ እስኪመለስ ድረስ ልበ ቅኖችም ሁሉ ይከተሏታል። ስለ ክፉዎች ማን ይከራከርልኛል? ዓመፃንስ ስለሚያደርጉ ማን ይቆምልኛል? እግዚአብሔር የረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር። እግሮች የተሰናከሉ ባልሁ ጊዜ አቤቱ ምሕረትህ ረዳኝ። አቤቱ ለልቤ እንደ መከራዋ ብዛት ማጽናናትህ ነፍሴን ደስ አሰኛት። በሕግ ላይ ድካምን የሚፈጥር የዓመፃ ዙፋን አይቃወምህም። የጻድቅን ነፍስ ያድናታል፣ በንጹሕ ደምም ይፈርዳል። እግዚአብሔር መጠጊያዬ ሆነኝ፣ አምላኬ የተስፋዬም ረዳት ነው። እግዚአብሔርም እንደ ክፋታቸው ፍዳቸውን ይከፍላቸዋል፣ አምላካችን እግዚአብሔርም ያጠፋቸዋል። መዝሙር 94 የዳዊት ምስጋና መዝሙር። ኑ በእግዚአብሔር ደስ ይበለን፣ ለአምላካችንና ለመድኃኒታችንም እልል እንበል። በእምነት ወደ ፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። አምላካችን እግዚአብሔር ታላቅ ነውና፣ በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጥላቸውምና፣ የምድር ዳርቻዎችም ሁሉ በእጁ ውስጥ ናቸውና። ረጃጅም ተራሮች የእርሱ ናቸውና፣ ባሕር የእርሱ ናትና እርሱም ፈጥሯታልና፣ የብስንም በእጁ ፈጥሯታልና። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ በፈጠረን በእግዚአብሔር ፊት እናልቅስ። እርሱ አምላካችን ነውና፣ እኛ ግን ሕዝቡ የማሰማሪያውም በጎች ነን። በምድረ በዳ እንደ ተፈታተኑትና እንዳስቈጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ሥራዬንም አዩ። ይህችን ትውልድ 40 ዓመታት ተቈጥቻት ነበር። ሁልጊዜ ልባቸው ይስታል፣ እነርሱም መንገዴን አላወቁም አልሁ። ወደ ዕረፍቴም እንዳይገቡ በቁጣዬ ማልሁ። መዝሙር 95 ከምርኮ በኋላ ቤት በተሠራ ጊዜ። ለእግዚአብሔር አዲስ ምስጋናን አመስግኑ፣ ምድር ሁሉ እግዚአብሔርን አመስግኑት። እግዚአብሔርንም አመስግኑት፣ ስሙንም ባርኩ። ዕለት ዕለትም ማዳኑን አውሩ። ክብሩን ለአሕዛብ ተአምራቱንም ለወገኖች ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውም ብዙ ነውና፣ በአማልክትም ሁሉ ላይ የተፈራ ነውና። የአሕዛብ አማልክት ሁሉ አጋንንት ናቸውና፣ እግዚአብሔር ግን ሰማያትን ፈጠረ። እምነትና በጎነት በፊቱ
ቅድስናና የክብር ገናናነት በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርንና ምስጋናን ለእግዚአብሔር አምጡ። ለእግዚአብሔር ለስሙ ክብርን አምጡ። መሥዋዕት ያዙ፣ ወደ አደባባዮችም ግቡ። ለእግዚአብሔር በቅድስናው ቦታ ስገዱ። ምድር በመላዋ ከእግዚአብሔር ፊት የተነሣ ትነዋወጣለች። እግዚአብሔር እንደ ነገሠ ለአሕዛብ ንገሯቸው፣ እንዳይናወጥም ዓለምን ሁሉ አጸናው። አሕዛብንም በቅንነት ይገዛል። ሰማያት ደስ ይላቸዋል፣ ምድርም ሐሴትን ታደርጋለች። ባሕር ሞላዋ ትናወጣለች፣ በረሃ በእርሱም ላይ ያሉ ሁሉ ሐሴትን ያደርጋሉ። የዱር ዛፎች ሁሉ በዚያን ጊዜ በእግዚአብሔር ፊት ደስ ይላቸዋል። ይመጣልና በምድር ላይ ሊፈርድ ይመጣልና፣ እርሱም ዓለምን በጽድቅ አሕዛብንም በቅንነት ይገዛል። መዝሙር 96 ምድሩ በተመለሰች ጊዜ የዳዊት መዝሙር። እግዚአብሔር ነገሠ፣ ምድር ሐሴትን ታደርጋለች፣ ብዙ ደሴቶችም ደስ ይላቸዋል። ደመናና ጭጋግም በዙሪያው ናቸው። ፍትሕና ርትዕ የዙፋኑ መሠረት ናቸው። እሳት በፊቱ ይሄዳል፣ ነበልባሉም ጠላቶቹን ይከባቸዋል። መብረቆቹ ለዓለም አበሩ፣ ምድር ተንቀጠቀጠች ተናወጠችም። ተራሮችም ከእግዚአብሔር ፊት የተነሣ እንደ ሰም ቀለጡ። ምድር ሁሉ ከእግዚአብሔር ፊት የተነሣ ቀለጠች። ሰማያት የእርሱን ጽድቅ አወሩ፣ አሕዛብም ሁሉ ክብሩን አዩ። ለተቀረጸ ምስል የሚሰግዱ ሁሉ በጠላቶቻቸውም የሚመኩ ይፍሩ። መላእክቱም ሁሉ ይሰግዱለታል። አቤቱ ስለ ፍርድህ ጽዮን ሰምታ ደስ አላት፣ የይሁዳም ሴቶች ልጆች ሐሴት አደረጉ። አንተ እግዚአብሔር በምድር ላይ ሁሉ ብቻህን ልዑል ነህና፣ በአማልክትም ሁሉ ላይ እጅግ ከፍ ከፍ ብለሃልና። እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔር የጻድቃኑን ነፍሶች ይጠብቃል፣ ከኃጥአንም እጅ ያድናቸዋል። ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ። ጻድቃን በእግዚአብሔር ደስ ይላቸዋል፣ ለቅድስናውም መታሰቢያ ያመሰግናሉ። መዝሙር 97 የዳዊት መዝሙር። ለእግዚአብሔር አዲስ ምስጋናን አመስግኑ። የእግዚአብሔር ሥራ የቀኙ ማዳን የተቀደሰ ክንዱም ድንቅ ነውና። እግዚአብሔር ማዳኑን አሳየ፣ በአሕዛብም ፊት ቃል ኪዳኑን ገለጠ። ለያዕቆብ ይቅርታውን ለእስራኤልም ቤት እውነቱን አሰበ። የምድር ዳርቻዎች ሁሉ የአምላካችንን ማዳን እዩ። በምድር ሁሉ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስም ይበላችሁ። ዘምሩም፣ ለእግዚአብሔር በመሰንቆና በዝማሬ ድምፅ ዘምሩ። በነጋሪትና በመለከት ድምፅ በንጉሡ በእግዚአብሔር ፊት እልል በሉ። ባሕር በሞላዋ ዓለምም በእርሷም የሚኖሩ ሁሉ ይናወጡ። ወንዞችም በአንድነት በእጅ ያጨብጭቡ። ተራሮች ደስ ይበላቸው፣ ለምድር በዚያ ይፈርድላታልና። ለዓለምም በእውነት ይፈርድላታልና፣ ለአሕዛብም በቅንነት ይፈርዳል። መዝሙር 98 የዳዊት መዝሙር። እግዚአብሔር ነገሠ፣ አሕዛብ ደነገጡ። በኪሩቤል ላይ የተቀመጠ ምድርን አነዋወጣት። እግዚአብሔር በጽዮን ታላቅ ነው፣ እርሱም በአሕዛቡ ሁሉ ላይ ከፍ ከፍ አለ። ሁሉ ታላቅ ስምህን ያመሰግናል፣ ግሩምና ቅዱስ ነውና። ክቡር ንጉሥ ፍርድን ይወዳል። አንተ በኃይልህ ጽድቅን አጸና፣ ለያዕቆብ ፍርድንና ጽድቅን አንተ አደረግ። ፈጣሪያችን እግዚአብሔር ከፍ ከፍ አለ፣ ከእግሩ መረገጫ በታችም ይሰግዱለታል። ሙሴና አሮን በክህነታቸው ቅዱሳን ናቸውና። ሳሙኤልም ስሙን ከሚጠሩት ጋር እግዚአብሔርን ጠሩት፣ እርሱም መለሰላቸው። በደመና አምድም ተናገራቸው፣ ምስክሩንና የሰጣቸውን ትእዛዝ ጠበቁ። አቤቱ አምላካችን ሆይ አንተ ሰማሃቸው፣ አቤቱ አንተ ማርሃቸው። በሥራቸው ሁሉ ግን ትበቀላቸዋለህ። አምላካችን እግዚአብሔር ከፍ ከፍ አለ፣ በተቀደሰው ተራራ ይሰግዱለታል። አምላካችን እግዚአብሔር ቅዱስ ነውና። መዝሙር 99 የምስጋና መዝሙር። በምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላካችን እንደሆነ ወቁ። እርሱ ፈጠረን፣ እኛም አይደለንም፣
እኛስ ሕዝቡ የመሰማሪያውም በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። አመስግኑት፣ ስሙንም አክብሩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና። መዝሙር 100 የዳዊት መዝሙር። አቤቱ ምሕረትህንና ፍርድህን እዘምራለሁ፣ ንጹሕ መንገድንም አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከል በልቤ ቅንነት እሄዳለሁ። በዐይኔ ፊት ክፉ ነገርን አላኖርሁም። ዓመፃ የሚያደርጉትን ጠላው፣ ጠማማ ልብም አልተከተለኝም። ክፉ ከእኔ በራቀ ጊዜ አላወቅኩም። ባልንጀራውን በስውር የሚያማን እርሱን አሳደድሁ። በዐይኑ ትዕቢተኛ የሆነውና ልቡ የሚሳሳው ከእኔ ጋር አይተባበርም። ከእኔ ጋር አኖራቸው ዘንድ ዐይኖቼ ወደ ምድር ምዕመናን ናቸው። በንጹሕ መንገድ የሚሄድ እርሱ ያገለግለኛል። ትዕቢትን የሚያደርግ በቤቴ መካከል አይኖርም። ዓመፃን የሚናገር በፊቴ አይጸናም። ዓመፃን የሚያደርጉትን ሁሉ ከእግዚአብሔር ከተማ አጠፋቸው ዘንድ የምድርን ኃጢአተኞች ሁሉ በማለዳ እገላቸዋለሁ። መዝሙር 101 ባዘነና ልመናውን በእግዚአብሔር ፊት ባፈሰሰ ጊዜ የባሕታዊ ጸሎት። አቤቱ ጸሎቴን ስማኝ፣ ጩኸቴም ወደ ፊትህ ይድረስ። በመከራዬ ቀን ፊትህን ከኔ አትመልስ፣ ጆሮህን ወደ እኔ አዘንብል። በጠራሁህ ቀን ፈጥነህ ስማኝ። ዘመኔ እንደ ጢስ አልቋልና አጥንቶቼም እንደ ሣር ደርቀዋልና። ተቀሰፍኩ፣ ልቤም እንደ ሣር ደረቀ፣ እህል መብላት ተረስቶኛልና። ከጩኸቴ ድምፅ የተነሣ ሥጋዬ በአጥንቶቼ ላይ ተጣበቀ። እንደ ሜዳ አህያ ሆንሁ፣ ሌሊት በወና ቤት እንዳለ እንደ ጉጉት ሆንሁ። ተጋሁ፣ በሰገነትም እንደሚኖር ብቸኛ ድንቢጥ ሆንሁ። ጠላቶቼ ሁልጊዜ ይሰድቡኛል፣ የሚያሳድዱኝም ተማማሉብኝ። አመድን እንደ እህል ቅሜያለሁና መጠጤንም ከእንባዬ ጋር ጠጥቻለሁና። ከቁጣ መቅሰፍት የተነሣ አንስተህ ጥለኸኛልና ዘመኔም እንደ ጥላ አለፈ። እኔም እንደ ሣር ደርቄአለሁ። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው። አንተ ተነስ፣ ጽዮንንም ይቅር በላት። ይቅር ትላት ዘንድ ጊዜዋ ነውና ዘመኗ ደርሷልና። ባሪያዎችህ ድንጋዮቿን ወድደዋልና መሬቷንም አክብረዋታልና። አቤቱ አሕዛብ ስምህን፣ ነገሥታትም ሁሉ ክብርህን ይፍሩ። እግዚአብሔር ጽዮንን ይሠራታልና በክብሩም ይገለጣልና። ወደ ድሆች ጸሎት ተመለከተ፣ ልመናቸውንም አልናቀም። ይህችም ለሚመጣ ትውልድ ተጻፈች፣ የሚፈጠርም ሕዝብ እግዚአብሔርን ያመሰግነዋል። ከሰማይ ሆኖ መቅደሱን ተመልክቶአልና፣ እግዚአብሔር ከሰማይ ሆኖ ምድርን ጎብኝቶአልና። የእስረኞችን ጩኸት ይሰማ ዘንድ የተገደሉትንም ሰዎች ልጆች ያድን ዘንድ የእግዚአብሔርን ስም በጽዮን ምስጋናውንም በኢየሩሳሌም ይነግሩ ዘንድ። አሕዛብ በአንድነት በተሰበሰቡ ጊዜ ነገሥታትም ለእግዚአብሔር ይገዙ ዘንድ በኃይሉ ጎዳና መለሳቸው። የዘመኔን ማነስ ንገረኝ፣ በዘመኔ እኩሌታ አትውሰደኝ። ዓመቶች ለልጅ ልጅ ናቸው። አቤቱ አንተ አስቀድመህ ምድርን መሠረትህ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ትለውጣቸዋለህ። ይለወጡማል፣ አንተ ግን ያው አንተ ነህ። ዓመትህም ከቶ አያልቅም። የባሪያዎችህም ልጆች ይኖራሉ፣ ዘራቸውም ለዘላለም ይጸናል። መዝሙር 102 የዳዊት መዝሙር። ነፍሴ እግዚአብሔርን ታመሰግነዋለች፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ እግዚአብሔርን ታመሰግነዋለች፣ ምስጋናውንም ሁሉ አትረሳም። ኃጢአትህን ሁሉ ይቅር የሚልልህ፣ ደዌህንም ሁሉ የሚፈውስህ፣ ሕይወትህን ከጥፋት የሚያድናት፣ በይቅርታውና በምሕረቱ የሚከልልህ፣ ምኞትህን ከበረከቱ የሚያጠግባት፣ ጎልማሳነትህን እንደ ንስር የሚያድሳት። እግዚአብሔር ይቅርታ አድራጊ ነው፣
ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አሳየ፣ ለእስራኤል ልጆችም ፈቃዱን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ ጻድቅ ነው። ሁልጊዜም አይቀስፍም፣ ለዘላለምም አይቈጣም። እንደ ኀጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጸና። ምሥራቅ ከምዕራብ እንደሚርቅ እንዲሁ ኀጢአታችንን ከእኛ አራቀ። አባት ለልጁ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራላቸዋል። ፍጥረታችንን እርሱ ያውቃልና። አቤቱ እኛ አፈር እንደሆንን አስብ። ሰውስ በዘመኑ እንደ ሣር ነው፣ እንደ ዱር አበባ እንዲሁ ያብባል። ነፍሱ ከእርሱ ይወጣልና ከእንግዲህም ወዲህ አይኖርምና ስፍራውንም ደግሞ አያውቀውምና። የእግዚአብሔር ይቅርታው ግን ከዘላለም እስከ ዘላለም በሚፈሩት ላይ ጽድቁም በልጅ ልጆቹ ላይ ነው። ሕጉን በሚጠብቁ ትእዛዙንም ያደርጉ ዘንድ በሚያስቡ ላይ ነው። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግሥቱም ሁሉን ይገዛል። ቃሉን የምትፈጽሙ ብርቱዎችና ኃያላን፣ የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን አመስግኑት። ሰራዊቱ ሁሉ፣ ፈቃዱን የሚያደርጉ አገልጋዮቹ እግዚአብሔርን ያመሰግኑታል። ፍጥረቶቹ ሁሉ በግዛቱ ስፍራ ሁሉ እግዚአብሔርን ያመሰግኑታል። ነፍሴ እግዚአብሔርን ታመሰግነዋለች። መዝሙር 103 የዳዊት መዝሙር። ነፍሴ እግዚአብሔርን ታመሰግነዋለች። አቤቱ አምላኬ ሆይ አንተ እጅግ ታላቅ ነህ። መታመንንና የጌትነትን ክብር ለበስህ። ብርሃንን እንደ ልብስ ተጎናጸፍህ፣ ሰማይንም እንደ መጋረጃ ዘረጋህ። እልፍኙን በውሃ የሚሠራ ደመናን መሄጃው የሚያደርግ በነፋስ ክንፍም የሚሄድ መላእክቱን መንፈስ አገልጋዮቹንም የእሳት ነበልባል የሚያደርጋቸው ለዘላለም እንዳትናወጥ ምድርን መሠረታት አጸናትም። ጥልቁም እንደ ልብስ ክዳኗ ነው። በተራሮችም ላይ ውሆች ይቆማሉ። ከተግሣጽህም የተነሣ ይሸሻሉ፣ ከነጐድጓድህም ድምፅ የተነሣ ይደነግጣሉ። ወደ ተራሮች ይወጣሉ፣ ወደ ሜዳ ወዳዘጋጀህላቸው ስፍራም ይወርዳሉ። እንዳያልፉትም ድንበር አደረግህላቸው። ምድርን ይከድኑ ዘንድ እንዳይመለሱ ምንጮችን ወደ ቈላዎች የሚልክ በተራሮች መካከል ውሆች ያልፋሉ። የዱር አራዊትን ሁሉ ያጠጣሉ፣ የበረሃ አህዮችም ጥማታቸውን ያረካሉ። የሰማይ ወፎችም በዚያ ይኖራሉ፣ በዋሻው መካከልም ይጮኻሉ። ተራሮችን ከውስጣቸው የሚያጠጣቸው ከሥራህ ፍሬ ምድር ትጠግባለች። እህልን ከምድር ያወጣ ዘንድ ለምለሙን ለሰው ልጆች አገልግሎት፣ ሣርንም ለእንስሳ ያበቅላል። ወይን የሰውን ልብ ደስ ያሰኛል፣ ዘይትም ፊትን ለማብራት ነው። እህልም የሰውን ኃይል ያጠነክራል። የዱር ዛፎች ሁሉ የተከልኸው የሊባኖስ ዝግባም ይጠግባሉ፣ በዚያም ወፎች ይዋለዳሉ። የሸመላ ቤትም ይጎራበታቸዋል። ረጃጅም ተራራዎች ለዋልያዎች፣ ድንጋዮችም ለአሽኮኮዎች መሸሻ ናቸው። ጨረቃን በጊዜው ፈጠርህ፣ ፀሐይም መግቢያውን ያውቃል። ጨለማን ታመጣለህ፣ ሌሊትም ይሆናል። በእርሱም የዱር አራዊት ሁሉ ይወጡበታል። የአንበሶች ግልገሎች ያገሳሉ ይነጥቃሉም፣ ከእግዚአብሔርም ምግባቸውን ይሻሉ። ፀሐይ ስትወጣ ይገባሉ፣ በየዋሻቸውም ይውላሉ። ሰው ወደ ተግባሩ ይሰማራል፣ እስኪመሽም ድረስ ሲሠራ ይውላል። አቤቱ ሥራህ እጅግ ታላቅ ነው፣ ሁሉን በጥበብ አደረግህ። የፈጠርኸውም ፍጥረት ምድርን ሞላ። ይህች ባሕር ታላቅና ሰፊ ናት። በዚያ ስፍራ ቁጥር የሌለው ተንቀሳቃሽ ታላላቆችና ታናናሾች እንስሶች አሉ። በዚያ ላይ መርከቦች ይሄዳሉ። በዚያም ላይ የፈጠርኸው ዘንዶ ይጫወታል። ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጠሃቸውም ጊዜ ይሰበሰባሉ። እጅህን ፈተህ ከቸርነትህ የተነሣ ሁሉን ታጠግባለህ። ፊትህን ብትመልስ ግን ይደነግጣሉ። ነፍሳቸውን ታወጣለህ ይሞታሉም፣ ወደ አፈራቸውም ይመለሳሉ።
መንፈስህን ትልካለህ፣ ይፈጠራሉም፣ የምድርንም ፊት ታድሳለህ። የእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በሥራው ደስ ይለዋል። ምድርን ያያል፣ እንድትንቀጠቀጥም ያደርጋል። ተራሮችን ይዳስሳል፣ ይጤሳሉም። በሕይወቴ ሳለሁ እግዚአብሔርን አመሰግነዋለሁ። ለአምላኬም በምኖርበት ዘመን ሁሉ እዘምራለሁ፣ በቃሌም ደስ አሰኘዋለሁ። እኔም በእግዚአብሔር ደስ ይለኛል። ኃጥአን ከምድር ይጠፋሉ፣ ዓመፀኞችም እንግዲህ አይኖሩም። ነፍሴ እግዚአብሔርን ታመሰግነዋለች። መዝሙር 104 ሃሌሉያ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን ንገሩ። ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ ተናገሩ። በቅዱስ ስሙም ትከብራላችሁ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም። ሁልጊዜ ፊቱን ፈልጉ፣ የሠራውን ድንቅ አስቡ። ታምራቱን የአፉንም ፍርድ ባሪያዎቹ የአብርሃም ዘር ለእርሱም የተመረጣችሁ የያዕቆብ ልጆች ሆይ እርሱ እግዚአብሔር አምላካችን ነው። ፍርዱ በምድር ሁሉ ነው። ለዘላለም የሚኖር ቃል ኪዳኑን እስከ ሺህ ትውልድ ያዘዘውን ቃሉን አሰበ። ለአብርሃም የሠራለትን ለይስሐቅም የማለውን ለያዕቆብ ምስክርነትን አጸና። ለእስራኤልም ለዘላለም የሚኖር ኪዳኑን እንዲህም አለው፣ ለአንተ የከነዓንን ምድር የርስታችሁ ገመድ ትሆናችሁ ዘንድ እሰጣለሁ። እነርሱ በቁጥር እጅግ ጥቂቶችና በውስጧ ስደተኞች ሲሆኑ ከሕዝብ ወደ ሕዝብ ከነገሥታት ወደ ሌላ ሕዝብ አለፉ። ሰው ግፍ ያደርግባቸው ዘንድ አልተወም። ስለ እነርሱም ነገሥታቱን ገሠጸ። የቀባኋቸውን አትዳስሱ፣ በነቢያቴም ላይ ክፉ አታድርጉ። በምድር ላይ ራብን አመጣ፣ የእህልን ኃይል ሁሉ አጠፋ። በፊታቸው ሰውን ላከ። ዮሴፍ ተሸጠ፣ አገልጋይም ሆነ። እግሮቹም በእግር ብረት ሰለሰሉ፣ ሰውነቱም ከብረት አመለጠች። ቃሉ ሳይደርስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታውም። የሕዝብም አለቃ አድርጎ ሾመው። የቤቱ ጌታም አደረገው። በገንዘብ ሁሉ ላይ ገዢ አደረገው። አለቆቹን ሁሉ እንደ እርሱ ይገሥጽ ዘንድ ሽማግሌዎቹንም እንደ እርሱ ጥበበኞች ያደርጋቸው ዘንድ። እስራኤልም ወደ ግብፅ ገባ፣ ያዕቆብም በካም ምድር ተቀመጠ። ሕዝቡንም እጅግ አበዛቸው፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡን ይጠሉ ዘንድ በባሪያዎቹም ላይ ይተነኩሉ ዘንድ ልባቸውን ለወጠ። ባሪያውን ሙሴን የመረጠውንም አሮንን ላከ። የታምራቱን ቃል በላያቸው ድንቁንም በካም ምድር አደረገ። ጨለማንም ላከ፣ ጨለመባቸውም። ቃሉንም መራራ አደረጉት። ውሃቸውን ደም አደረገ፣ ዓሦቻቸውንም ገደለ። ምድራቸው በንጉሶቻቸው ቤቶች ጓጉንቸሮቹን አወጣ። እርሱ ተናገረ፣ የውሻ ዝንብ ትንኝም በምድራቸው ሁሉ መጡ። ዝናባቸውን በረዶ አደረገው፣ እሳትም በምድራቸው ነደደ። ወይናቸውንና በለሳቸውን መታ፣ የአገራቸውንም ዛፍ ሁሉ ሰበረ። ተናገረ፣ አንበጣም ስፍር ቁጥር የሌለውም ኩኩባ መጣ፣ የምድራቸውንም ፍሬ ሁሉ በላ። የተግባራቸውን ሁሉ መጀመሪያ በላ፣ የአገራቸውንም በኵር ሁሉ ገደለ። ከወርቅና ከብር ጋርም አወጣቸው፣ በወገናቸውም ውስጥ ደዌ አልነበረም። ፈርተዋቸው ነበርና ግብፅ በመውጣታቸው ደስ አላቸው። ደመናን ጋርዶ ሰወራቸው፣ እሳትንም በሌሊት ያበራላቸው ዘንድ አዘዘ። ለመኑ፣ ድርጭትም መጣ፣ የሰማይንም እንጀራ አጠገባቸው። ዓለቱን ሰነጠቀ፣ ውሃን አመነጨ። በበረሃ ወንዞች ውስጥ ሄዱ። ለባሪያው ለአብርሃም የነገረውን ቅዱስ ቃሉን አስቧልና፣ ሕዝቡንም በደስታ የመረጣቸውንም በሐሴት አወጣ። ለባሪያው ለአብርሃም የነገረውን ቅዱስ ቃሉን አስቧልና፣ ሕዝቡንም በደስታ የመረጣቸውንም በሐሴት አወጣ። የአሕዛብንም አገሮች ሰጣቸው፣ የባዕድን ድካም ወረሱ። ሕጉን ይጠብቁ ዘንድ ሥርዓቱንም ይፈልጉ ዘንድ። መዝሙር 105 ሃሌሉያ። ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ። የእግዚአብሔርን ኃይል ማን ይናገራል? ምስጋናውንስ ሁሉ ይሰማ ዘንድ ማን ያደርጋል? ፍርድን የሚጠብቁ
ጽድቅንም ሁልጊዜ የሚያደርጉ ብፁዓን ናቸው። አቤቱ ሕዝብህን በይቅርታህ አስበን፣ በማዳንህም ይቅር በለን። የመረጥሃቸውን በጎነት እናይ ዘንድ በሕዝብህም ደስታ ደስ ይለን ዘንድ ከርስትህም ጋር እንከብር ዘንድ። ከአባቶቻችን ጋር ኀጢአት ሠራን ዐመፅንም በደልንም። አባቶቻችን በግብፅ ሀገር ሳሉ ተአምራትህን አላስተዋሉም፣ የምሕረትህንም ብዛት አላሰቡም። በኤርትራ ባሕር ባለፉ ጊዜ አስመረሩህ፣ ኃይሉን ያሳያቸው ዘንድ ስለ ስሙ አዳናቸው። የኤርትራንም ባሕር ገሠጻት፣ ደረቀችም። እንደ ምድረ በዳ በጥልቅ መራቸው። ከጠላቶቻቸውም እጅ አዳናቸው፣ ከጠላቶቻቸውም እጅ ተቤዣቸው። ያሳደዷቸውንም ውኃ ደፈናቸው፣ ከእነርሱም አንድስ እንኳ አልቀረም። ያን ጊዜም በቃሉ አመኑ፣ በምስጋናውም አመሰገኑት። ፈጥነውም ሥራውን ረሱ፣ በምክሩም አልጸኑም። በምድረ በዳ ምኞትን ተመኙ፣ በበረሃም እግዚአብሔርን አሳዘኑት። የለመኑትንም ሰጣቸው፣ ለነፍሳቸውም ጥጋብን ላከ። ሙሴንም እግዚአብሔር የቀደሰውን አሮንንም በሰፈር አስቈጧቸው። ምድር ተከፈተች፣ ዳታንንም ዋጣችው፣ የአቤሮንንም ወገን ደፈነች። በማኅበራቸው እሳት ነደደች፣ ነበልባልም ኀጣንን አቃጠላቸው። በኮሬብም ጥጃን ሠሩ፣ ቀልጦ ለተሠራ ምስልም ሰገዱ። ሣርንም በሚበላ በበሬ ምሳሌ ክብራቸውን ለወጡ። ያዳናቸውን እግዚአብሔርን ረሱ፣ ታላቅ ነገርንም በግብፅ ድንቅንም በካም ምድር ግሩም ነገርንም በኤርትራ ባሕር ያደረገውን እንዳያጠፋቸው የቁጣውን መቅሰፍት ይመልስ ዘንድ የተመረጠው ሙሴ በመቅሰፍቱ ጊዜ በፊቱ ባይቆም ኖሮ ባጠፋቸው ነበር አሉ። የተወደደችውንም ምድር ናቁ፣ በቃሉም አልታመኑም። በድንኳኖቻቸውም ውስጥ አንጐራጐሩ፣ የእግዚአብሔርንም ቃል አልሰሙም። እጁን አነሣባቸው፣ በምድረ በዳ ይጥላቸው ዘንድ ዘራቸውንም በአሕዛብ መካከል ይጥል ዘንድ በየሀገሩም ይበትናቸው ዘንድ። በብኤል ፌጎርም አለቁ፣ የሞተ መሥዋዕትንም በሉ። በሥራቸውም አነሱት፣ ቸነፈርም በላያቸው በዛ። ፊንሐስም ተነስቶ አዳናቸው፣ ቸነፈሩም ተወ። ያም እስከ ዘላለም ለልጅ ልጅ ጽድቅ ሆኖ ተቈጠረለት። በክርክር ውኃ ዘንድም አስቈጡት፣ ስለ እነርሱም ሙሴ ተበሳጨ፣ መንፈሱን አስመርረውታልና። በከንፈሮቹም አዘዘ። እግዚአብሔርም እንዳላቸው አሕዛብን አላጠፋም። ከአሕዛብ ጋር ተደባለቁ፣ ሥራቸውንም ተማሩ፣ ለጣዖቶቻቸውም ተገዙ። በደልም ሆነባቸው። ወንዶች ልጆቻቸውንና ሴቶች ልጆቻቸውን ለአጋንንት ሰዉ፣ ንጹሕ ደምንም አፈሰሱ። የወንዶች ልጆቻቸውንና የሴቶች ልጆቻቸውን ደም ለከነዓን ጣዖቶች ሰዉ። ምድርም በደም ታለለች፣ በሥራቸውም ረከሰች፣ በጣዖታቸውም አመነዘሩ። እግዚአብሔርም በሕዝቡ ላይ ቁጣን ተቈጣ፣ ርስቱንም ተጸየፈ። በጠላቶቻቸውም እጅ አሳልፎ ሰጣቸው፣ የሚጠሏቸውም ገዙአቸው። ጠላቶቻቸውም አሰቃዩአቸው፣ ከእጃቸውም በታች ተዋረዱ። ብዙ ጊዜ አዳናቸው፣ እነርሱ ግን በምክራቸው አስመረሩት። በኃጢአታቸውም መከራ ተቀበሉ፣ እንደ ተጨነቁም ተመለከታቸው፣ ጸሎታቸውንም ሰማቸው። ለእነርሱም ኪዳኑን አሰበ፣ እንደ ምሕረቱም ብዛት አዘነላቸው። በማረኳቸውም ሁሉ ፊት ይቅርታን ሰጣቸው። አምላካችን እግዚአብሔር ሆይ አድነን፣ ቅዱስ ስምህን እናመሰግን ዘንድ በምስጋናም እንመካ ዘንድ ከአሕዛብ መካከል ሰብስበን። ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይመስገን። ሕዝቡም ሁሉ ይሁን ይሁን ይበል። መዝሙር 106 ሃሌሉያ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። እግዚአብሔር ያዳናቸው፣ ከጠላቶቻቸው እጅ ያዳናቸው ይናገሩ። ከምሥራቅና ከምዕራብ ከመስዕና ከባሕር ከየሀገሩ ሰበሰባቸው። ውኃ በሌለበት ምድረ በዳ ተቅበዘበዙ፣ የሚኖሩበትንም ከተማ መንገድ አላገኙም። ተራቡ ተጠሙም፣ ሰውነታቸውም በላያቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ወደሚኖሩበትም ሀገር ሄዱ ዘንድ የቀና መንገድን መራቸው። የእግዚአብሔርን ምሕረት ለሰው ልጆችም ያደረገውን ድንቁን ንገሩ። የተራበችን ነፍስ አጥግቧልና
የተራቆተችንም ነፍስ በበረከት ሞልቶአልና። በጨለማና በሞትም ጥላ የተቀመጡ በችግር በብረትም የታሰሩ የእግዚአብሔርን ቃል ስላማረሩ የልዑሉንም ምክር ስላስቆጡ ልባቸው በመከራ ደከመ፣ ታመሙ፣ የሚረዳቸውንም አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ከጨለማና ከሞት ጥላ አወጣቸው፣ እግር ብረታቸውንም ሰበረ። የእግዚአብሔርን ምሕረት ለሰው ልጆችም ያደረገውን ድንቁን ነገር ንገሩ። የናሱን ደጆች ሰብሮአልና የብረቱንም መወርወሪያ ቀጥቅጦአልና ከበደላቸው ጎዳና ተቀበላቸው። በኃጢአታቸው ተሰቃይተዋልና ሰውነታቸውም መብልን ሁሉ ተጸየፈች። ወደ ሞትም ደጃፎች ቀረቡ። በተጨነቁም ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ልኮ ፈወሳቸው፣ ከጥፋታቸውም አዳናቸው። የእግዚአብሔርን ምሕረት ለሰው ልጆችም ያደረገውን ድንቁን ንገሩ። የምስጋና መሥዋዕትም ይሰውለት፣ በደስታም ሥራውን ይንገሩ። በመርከቦች ወደ ባሕር የሚወርዱ በብዙ ውኃ ሥራቸውን የሚሠሩ እነርሱ የእግዚአብሔርን ሥራ በጥልቅም ያለችውን ድንቁን አወቁ። ተናገረ፣ አውሎ ነፋስም ተነሣ፣ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ሰውነታቸውም በመከራ ቀለጠች፣ ደነገጡ፣ እንደ ሰካራምም ተንገዳገዱ። ጥበባቸውም ሁሉ ተዋጠ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። አውሎ ነፋሱንም ጸጥ አደረገ፣ ባሕሩም ዝም አለ፣ ማዕበሉም ዝም አለ። አርፈዋልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው። የእግዚአብሔርን ምሕረቱን ለሰው ልጆችም ድንቁን አደረገ። በአሕዛብ ጉባኤ ከፍ ከፍ ያደርጉታል፣ በሽማግሌዎችም ሸንጎ ያመሰግኑታል። ወንዞችን ምድረ በዳ አደረገ፣ የውሃውንም ምንጮች ደረቅ አደረጋቸው። ለተቀመጡባት ሰዎች ክፋት ፍሬያማዋን ምድር ጨው አደረጋት። ምድረ በዳውን ለውሃ መውረጃ፣ ደረቁንም ምድር የውሃ ምንጮች አደረገ። በዚያም ራብተኞችን አስቀመጠ፣ የሚኖሩባቸውንም ከተሞች ሠሩ። እርሻዎችንም ዘሩ፣ ወይኖችንም ተከሉ፣ የእህልንም ሰብል አደረጉ። ባረካቸውም፣ እጅግም በዙ፣ እንስሶቻቸውንም አላሳነሰባቸውም። እነርሱ በክፉ መከራና በጭንቅ ተሰቃዩ፣ እያነሱም ሄዱ። በአለቆችም ላይ ሐሳር ፈሰሰ፣ መንገድም በሌለበት በምድረ በዳ አሳታቸው። ችግረኛንም በችግሩ ረዳው፣ እንደ ሀገር በጎች አደረገው። ቅኖች ይዩ ደስም ይበላቸው፣ ዓመፃም ሁሉ አፏን ትዘጋለች። ይህን የሚጠብቅ ጥበበኛ ማን ነው? እግዚአብሔር ይቅር ባይ እንደሆነ ያውቃል። መዝሙር 107 የዳዊት የምስጋና መዝሙር። ልቤ ጽኑ ነው፣ አቤቱ ልቤ ንጹሕ ነው። አመሰግናለሁ እዘምራለሁም፣ ክብሬም ይመለስልኛል። በበገናና በመሰንቆ እነሳለሁ፣ ማልጄም እነሳለሁ። አቤቱ በአሕዛብ መካከል አመሰግንሃለሁ፣ በወገኖቼም መካከል እዘምርልሃለሁ። ምሕረትህ በሰማይ ላይ ታላቅ ናትና እውነትህም እስከ ደመናት ድረስ ነውና። እግዚአብሔርም በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። ወዳጆቼ ይድኑ ዘንድ በቀኝህ አድን፣ አድምጠኝም። እግዚአብሔር በመቅደሱ ተናገረ፣ ደስ ይለኛል። ሰቂማንም እካፈላለሁ፣ የሸለቆ ቦታዎችን እሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው። ካህን ሞዓብ ተስፋዬ ነው፣ በኤዶምያስ ላይም ጫማዬን እዘረጋለሁ። ፍልስጤምም ይገዙልኛል። ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልኸን አንተ አይደለህምን? አምላካችን ሆይ ከሰራዊታችን ጋር አትወጣም። በመከራችን ረድኤትን ስጠን። በሰው መታመን ከንቱ ነው፣ በእግዚአብሔር ኃይልን እናደርጋለን፣ እርሱም የሚያስጨንቁንን ያዋርዳቸዋል። መዝሙር 108 ለመዘምራን አለቃ የዳዊት መዝሙር። አቤቱ ልመናዬን ቸል አትበል። የዓመፀኛ አፍና የኃጢአተኛ አፍ
በላዬ ተላቀዋልና በሽንገላ አንደበትም በላዬ ተናገሩ። በጥል ከበቡኝ፣ በከንቱም ተዋጉኝ። በወደድኋቸው ፋንታ አጣሉኝ፣ እኔ ግን እጸልያለሁ። በመልካም ፋንታ ክፉን ከፈሉኝ፣ በወደድኋቸውም ፋንታ ጠሉኝ። በላዬ ኃጢአተኛን ሹሙ፣ ሰይጣንም በቀኙ ይቁም። በሚከራከርም ጊዜ ተረቶ ይምጣ፣ ጸሎቱም በደል ትሁንበት። ዘመኖችም ጥቂት ይሁኑ፣ ሹመቱንም ሌላ ይውሰድ። ልጆቹም ድሃ አደጎች ይሁኑ፣ ሚስቱም መበለት ትሁን። ልጆቹም ታውከው ይሰደዱ፣ ይለምኑም፣ ከቤቶቻቸውም ያባሯቸው። ባለ ዕዳም ገንዘቡን ሁሉ ይበርብረው፣ የደከመበትንም ሁሉ ባዕድ ይበዝብዘው። የሚረዳውንም አያገኝ፣ ለድሃ አደግ ልጆቹም የሚራራ አይኖር። ልጆቹም ይጥፉ፣ በአንዲት ትውልድ ስሙ ትጥፋ። የአባቱ ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት አይደምሰስ። በእግዚአብሔርም ፊት ሁልጊዜ ይኑር፣ መታሰቢያውም ከምድር ይጥፋ። ምጽዋትን ያደርግ ዘንድ አላሰበምና ድሃንና ምስኪንን ሰው አሳዷልና፣ ልቡን ሰውን ለመግደል የጨከነ ነውና። መርገምን መረጣት፣ ወደ እርሱም ትምጣ፣ በረከትንም አልመረጣትም፣ ከእርሱም ትራቅ። መርገምን እንደ ልብስ ለበሳት፣ እንደ ውሃም ወደ አንጀቱ፣ እንደ ቅባትም ወደ አጥንቱ ገባች። እንደሚለበሰው ልብስ ሁልጊዜም እንደሚታጠቀው ጥልቅ ትሑት ነው። ይህ ሥራ በእግዚአብሔር ዘንድ በሚያጣሉኝ በነፍሴም ላይ ክፉን በሚናገሩ ነው። አንተ ግን አቤቱ ጌታዬ፣ ስለ ስምህ ምሕረትህን በእኔ ላይ አድርግ። ምሕረትህ መልካም ናትና አድነኝ። እኔ ድሃና ምስኪን ነኝና ልቤም በውስጤ ደነገጠብኝ። እንዳለፈ ጥላ አለቅሁ፣ እንደ አንበጣም ረገፍኩ። ጉልበቶች በጾም ደከሙ፣ ሥጋዬም ቅባት በማጣት ከሳ። እኔም በእነርሱ ዘንድ ተሰደቡ፣ ባዩኝ ጊዜም ራሳቸውን ነቀነቁ። አቤቱ አምላኬ እርዳኝ፣ ስለ ምሕረትህም አድነኝ። አቤቱ እጅህ ይህች እንደሆነች አንተም ይህችን እንዳደረግህ ይወቁ። እነርሱ ይራገማሉ፣ አንተ ግን ባርክ። በእኔ ላይ የሚነሱም ይፍሩ፣ ባሪያህ ግን ደስ ይበለው። የጣሉኝ እፍረትንና ውርደትን ይልበሱ፣ ኃጢአታቸውን እንደ መጎናጸፊያ ይልበሷት። እግዚአብሔርን በአፌ እጅግ አመሰግነዋለሁ፣ በብዙዎችም መካከል አከብረዋለሁ። ነፍሴን ከሚከቧት ያድናት ዘንድ በእኔ በድሃው ቀኝ ቆሟልና። መዝሙር 109 የዳዊት መዝሙር። ጌታ ጌታዬን፣ ጠላቶችህን ለእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ትገዛለህ። ቀዳማዊ። በኃይል ቀን በቅዱሳን ብርሃን ካንተ ጋር ነበር። ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ። እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትምም። እግዚአብሔር በቀኝህ ነው፣ ነገሥታትን በቁጣው ቀን ይቀጠቅጣቸዋል። በአሕዛብ መካከል ይፈርዳል፣ ሬሳዎችንም ያበዛል። በምድር ላይ የብዙዎችን ራሶች ይቀጠቅጣል። በመንገድ ከፈሳሽ ውሃ ጠጡ፣ ስለዚህ ራስ ከፍ ከፍ ይላል። መዝሙር 110 ሃሌ ሉያ። አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ። የእግዚአብሔር ሥራ ታላቅ ናት፣ በፈቃዱም ሁሉ የተፈለገች ናት። ሥራው ምስጋናና የጌትነት ክብር ነው፣ ጽድቁም ለዘላለም ይኖራል። ለጌትነቱ መታሰቢያን አደረገ። እግዚአብሔር መሐሪና ይቅር ባይ ነው። ለሚፈሩት ምግብን ሰጣቸው፣ ኪዳኑንም ለዘላለም ያስባል። የአሕዛብን ርስት ይሰጣቸው ዘንድ ለሕዝቡ የሥራውን ብርታት አሳየ። የእጆቹ ሥራ እውነትና ቅን ነው፣ ትእዛዙም ሁሉ የታመነ ነው። ለዘላለሙ የጸና ነው፣ በእውነትና በቅንም የተሠራ ነው። እግዚአብሔርም መድኃኒትን ለሕዝቡ ላከ፣ ኪዳኑንም ለዘላለም አዘዘ። ስሙ የተቀደሰና የተፈራ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለሚያደርጋት ሁሉ ምክር መልካም ናት፣ ምስጋናውም ለዘላለም ይኖራል።